ሰላም እንኳን ወደ ኤርሚ ዘኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ ዛሬ የምንመለከተው እንዴት ጥርሳችንን ፍንትው ያለ ነጭ እንዲሆን እንዴት እንደምናረግ አብረን እንመለከታለን አብራችሁኝ ሁኑ አዳዲስ ስለሆናችሁ ኤርሚ ዘኢትዮጵያ ዩቲዩብ ቻናልን ሰብስክራይብ እንድታረጉ ጋብዣችኋለሁ አብረን ነው እንኳን ደህና መጣችሁ ዛሬ የምንመለከተው እንደልኳችሁ ለጥርሳችን ነጭ ለማረግ እንዴት አርገን በቤታችን ውስጥ ማንጻት እንደምንችል አብረን እንመለከታለን ከዛ በፊት ግን ጥርሳችን ሊበልዙ የሚያደርጉ ነገሮች አንደኛው በተከታታይ ሁሌ ቡናና ሻይ ስለምንጠጣ ነው ሁላችንም ስለምንፈልግ እንጠጣለን መጠጣታችን ሳይሆን ዋናው ጥርሳችንን መንከባከብ አለመቻላችን ነው ጥርሳችንን እንዲበልዝ የሚያደርገው ስለዚህ ጥርሳችንን መንከባከብ መቻል አለብን የመጀመሪያ ከሰዎች ጋር ስንገናኝ የምናሳየው የፊታችን ፈገግታ ለራሳችን ማለት የጥርሳችን ይዘት ከተፈጥሮ ውጪ መበላሸት በእንክብካቤ ማጣት የሚበልዝ ከሆነ ሰዎች ለራሳችን ያለንን ግምት የሚለኩበት የመጀመሪያ መረጃቸው እሱ ነው ስለዚህ ጥርሳችሁን በሚገባ ነጭና ንጹህ ለማድረግ መጣር መቻል አለባችሁ ምክሬ ነው ቀጥታ የመጀመሪያውን በቤታችን ውስጥ ጥርሳችንን እንዴት አድርገን ማንጻት እንችላለን ኮኮናት ኦይል ካላችሁ ኮኮናት ኦይሉን አፋችሁ ውስጥ ከታችሁ በመግሞጥመጥ ኮኮናት ኦይል ይሄን ነው ኮኮናት ኦይሉን በማንኪያ አፋችሁ ውስጥ ከቱታላችሁ ከዛ በኋላ ለ20 ደቂቃ ትጉመጠመጡታላችሁ ይህ አንቲባክቴሪያ ስለሆነ እንዲሁም በጥርስ ላይ ያሉ ስቴኖችን ወይ ደግሞ ምልክቶችን የቢጫ ምልክቶችን የማጥፋትና የማስወገድ ባህሪ አለው ስለዚህ አፋችሁ ውስጥ አስገብታችሁ አንድ ማንኪያ መግመጥመጥ ለ20 ደቂቃ ጥርሳችሁ ውስጥ በደንብ መግመጥመጥ ጥርሳችሁ ነጭ ይሆናል ሁለተኛ ደረጃ ጥርሳችንን ነጭ የምናረግበት በምንድነው ከሰል እንግዲህ አገራችን ብዙ እናቶች ከሰል እንደሚጠቀሙ ታቃላችሁ ምን ያህል አይምሮአቸው የራቀና የመጠቀ እንደሆነ ነው የተረዳሁበት ምክንያቱም ሳይንስ ራሱ ስለዚህ መረጃ ስላለው ማለት ነው ጥርስ እንዴት በከሰል ነጭ መሆን እንደሚችል ነገር ግን አሁን በዚህ ሰዓት ላይ በ21ኛው ክፍለ ዘመን ሁለት አይነት ከሰል ነው ያለው አንደኛው አክቲቭ ቻርኮል የሚባልና ሁለተኛው ኖርማሉ ባርቢኪውን ቻርኮል በፍጹም ለጥርስ ማንጻት አይሆንም ምክንያቱም እንዲቀጣጠል ተብሎ ውስጡ የገባ ኬሚካል ስላለ እጅግ ጎጂ ነው ስለዚህ በቤታችሁ ውስጥ የሚገኝ በውጭ ያላችሁ ሰዎች ለባርቢኪውን ተብሎ የተገዛን ከሰል ለጥርሳችሁ በፍጹም መጠቀም የለባችሁም አክቲቭ ቻርኮል ተብሎ ይሸጣል አክቲቭ ቻርኮል የሆነው ነው መጠቀም የምትችሉት ሀገራችን ኢትዮጵያ ላላችሁ ደግሞ ከኬሚካል ነፃ ስለሆናችሁ ያላችሁን ከሰል በመጠቀም ጥርሳችሁን ነጭ ማድረግ ትችላላችሁ በሶስተኛ ደረጃ ቤኪንግ ሶዳ ነው ቤኪንግ ሶዳን ዛሬ ልነግራችሁ የፈለኩት ቤኪንግ ሶዳ ማንጻት እንደሚችል ከዚህ በፊት ቪዲዮ አለኝ እሱን ቪዲዮን ወደ ኋላ ተመልሳችሁ እንድታዩት ጋብዛችኋለሁ ነገር ግን ቤኪንግ ሶዳ እጅግ በጣም ጥርሳችን ነጭ እንዲሆን ያደርጋል ግን መጠቀም ያለብን ቤኪንግ ሶዳን በሳምንት አንዴ ነው ምክንያቱም የጥርሳችንን መስታወት የመጉዳት አቅም ስላለው በየቀኑ መጠቀም የለብንም ቤኪንግ ሶዳ ይህ ነው ቤኪንግ ሶዳ ማለት ይህ ነው ቤኪንግ ሶዳ ብዙዎቻችሁ ጥያቄያችሁ የት እንደምታገኙት ግራ ገብቷችኋል ይመስለኛል ቤኪንግ ሶዳ እርሾ ነው የዳቦ እርሾ ነው የኬክ እርሾ ነው ከቤኪንግ ሶዳ የሚለይ በመለየቱ ነው እንጂ ቤኪንግ ፓውደር ብላችሁ የምትገዙበት አካባቢ ላይ ይሄ ቤኪንግ ሶዳ አለ ስለዚህ ይሄን ቤኪንግ ሶዳ በመግዛት ጥርሳችሁን ፍንትው ማረግ ትችላላችሁ እጅግ ደግሞ ብዙ ጥቅሞች አላቸው ስለዚህ እነሱን በመጠቀም የተሻለ ነጭ ሆነ ጥርስ እንዲኖራችሁ እመኛለሁ በሌላ ቪዲዮ ግን እስካገኛችሁ የዛሬው ቪዲዮ ይሄን ይመስላል ሼር ለጓደኞቻችሁ እንዲሁም ቪዲዮን ከወደዳችሁት ላይክ እንድታረጉ ጋበዝኳችሁ ሰላም ከናንተ ጋር ይሁን ሰላም ሁኑ